ባለ አንድ መኝታ አጠቃላይ ዋጋው የሚሆነው 7 ሚሊዮን 200 ሺህ ነው። እንደ ደንበኛው ፍላጎት ደግሞ ቅናሾችን የሚፈልግ ከሆነ ከ20% ጀምሮ ደግሞ ቅናሾች ይኖሩናል። ወደ 860 አካባቢ ነው ሴንተር በምንለው ማለት ነው። ስለዚህ ለሙቭመንት በጣም አመች ነው ለተሽከርካሪዎች። ቤታችን ላይ ደግሞ ወደ ላይ ውስጥ ስፔስ የሚይዙ ነገሮች አይኑ። ያ ሲሆን ለነዋሪዎች ቀለል ያለ ሁኔታን ይፈጥርላቸዋል። ከዛ በዘለለ ሊፍቶቻችን ሆስፒታል ሳይዝ ናቸው። እቃ መያዝ ይችላል። በደረጃ ሳይሆን የምናጓጉዞ ፈርኒቸሮቻችንን ስናስገባ በሊፍት ይሆናል ማለት ነው። ፓርኪንጋችን ላይ ቻርጅንግ ስቴሽን ጭምር ይኖራል። ኤሌክትሪክ ተሽከርካሪ ላላቸው ነዋሪዎች በቀላሉ ቻርጅ ማድረግ የሚችሉበትን እድል ይሰጣቸዋል። ስላባችን ፍላት ነው። ተሻጋሪ ቢሞች የለም። ለኢንቴሪየር ዲዛይን በጣም አመቺ ነው። ሰዎች የፈለጉትን ከላይ ያለውን ሲሊንጋቸውን በፈለጉት ቆንጆ አድርገው መፍጠር የሚችሉበትን እድል ፈጥረናል ማለት ነው። ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት መኝታ የትኛውም ሰው ሲገዛ ለሁሉም እኩል የሆነ ነገር እንዲደርሳቸው በሚል በዚህኛውም ሳይድ ብትገዛ፣ በዛኛውም ሳይድ ብትገዛ፣ በዚህኛውም በአራቱ ማዕዘን ብትገዛ ተመሳሳይ አይነት ምቾት ነው የሚሰማህ ማለት ነው። ሰላም ጤና ይስጥልን። የተወደዳችሁ እና የተከበራችሁ የትርታ ሪቪው ቤተሰቦች እንደምን ቆይታችኋል? ፈጣሪ ይመስገንኛ በጣም ሰላም ነን። ትርታ ሪቪው በትርታ ሪቪው ፕሮግራሙ የተለያዩ የቢዝነስ ሐሳቦችን፣ የገበያ ጥናትና ሌሎች ጠቃሚ መረጃዎችን ወደ እናንተ እንደሚያቀርብ ይታወቃል። ዛሬም ለእናንተ ይጠቅማል ይበጃል ብለን ያሰብነውን መረጃ ይዘንላችሁ መጥተናል። ይዘንላችሁም የመጣ ነው ከኋላዬ እንደምትመለከቱት በግንባታ ላይ ያለ አፓርትመንት ነው። ይህ አፓርትመንት ለሱቅም ለመኖሪያም ተዘጋጅቷል። ድርጅቱ ማን ይባላል? ምንስ አይነት አገልግሎት ይዟል? በምን አይነት ሁኔታ ስልናገኝ እንችላለን? የሚለው ሙሉ መረጃውን ከስራ አስኪያጇ ጋር በሚኖረን ቆይታ ወደ እናንተ የምናደርስ ይሆናል። ፕሮግራሙን ከመጀመሪያ እስከ መጨረሻው በመከታተል ለቤታችን አዲስ ሲሆናችሁ ላይክ፣ ሼር፣ ሰብስክራይብ በማድረግ ተቀላቀሉ። ፕሮግራሙን ወደ እናንተ በማቅረብ እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ይቆያል። አብራችሁን ቆዩ። ሰላም እንዴት ነው? እንኳን ደህና መጣ። እንኳን ደህና ቆያችሁ። አመሰግናለሁ። እንግዲህ ዛሬ እናንተ ጋር የመጣ ነው ለቤተሰቦቻችን ስለ አሚባራ ፕሮፐርቲስ መረጃ ለመጠየቅ ነውና ራስሽን ከማስተዋወቅ ጀምረሽ ድርጅታችሁ የሚገኝበትን ቦታና ምናልባትም ሌላ ሳይቶች ካሉ ብታይሽልኝ። እሺ እሺ፣ አመሰግናለሁ። እንኳን ደህና መጣችሁ በድጋሚ። ሄለን እባላለሁ። በአሚባራ ፕሮፐርቲስ የሽያጭ ሱፐርቫይዘር ነኝ። የመጣችሁበት ቦታ አሚባራ ፕሮፐርቲስ ይባላል። አሚባራ ፕሮፐርቲስ መገኛችን ከፍል ውሃ መጥታችሁ በሻራተን ብትመጡ፣ በአምባሳደር ብትመጡ የምትወስደው ቀጭን መንገድ ወይ ደግሞ በተለምዶ በፖስታ ቤት ማውጫ ወይ ደግሞ በውጭ ጉዳይ ወደ 4 ኪሎ በሚወስደው መንገድ መሀል ላይ ነው የምንገኘው። በቀድሞ ስሙ ደግሞ ኦልማ ጋራጅ ተብሎ የሚጠራው አካባቢ ነው፣ አሮጌው ቄያ ማለት ነው የምንገኘው። እሺ እንግዲህ እዚህ ጋር የምናያቸው አፓርትመንቶች አሉ። ስለ አፓርትመንቱ ከማንሳታችን በፊት አሚባራ ፕሮፐርቲ ማን እንደሆነ ብትነግሪኝ። አሚባራ ፕሮፐርቲስ ማለት በዚህ አይደለም የመጀመሪያ ድርጅቱ የተመሰረተው። ከዛሬ 30 ዓመት በፊት በአሚባራ ፕሮፐርቲስ መጀመሪያ መነሻው የነበረው ትልቁ ድርጅታችን የጥጥ እርሻ ነው የነበረን። የጥጥ እርሻ ልማት በአፋር አካባቢ የሚገኝ ትልቅ የጥጥ እርሻ ልማት ነው መነሻችን። ከዛ በኋላ የተለያዩ ሲስተር ካምፓኒዎችን ይዘን ነው አሁን ወደ አሚባራ ፕሮፐርቲስ የመጣ ነው። ከነዛ ሲስተር ካምፓኒዎች መካከል ደግሞ የምናውቃቸው እንደ አዲስ ሞጆ ዘይትን፣ እንደ አዋሽ ዱቄት ፋብሪካና ብስኩት፣ እንዲሁም ደግሞ የአቪዬሽን የእርሻ ኬሚካል መርጫዎች ወደ 5-6 አካባቢ የሚሆኑ የኬሚካል መርጫ አውሮፕላኖች ይኖሩናል። ከዛ ውጪ ሌላው ተጨማሪ በትራንስፖርት ዘርፍ ወደ 30 የሚጠጉ ከባድ መኪኖች ይኖሩናል። በትሬዲንግም እንገኛለን። እንግዲህ አሚባራ ፕሮፐርቲስ ወደ 6 የሚጠጉ ሲስተር ካምፓኒዎችን የያዘ ድርጅት ነው። ያ ድርጅት ነው አድጎ ከ30 ዓመት በኋላ አሁን ደግሞ በፕሮፐርቲው ዘርፍ የመጣ ነው እና እዚህ ቆንጆ ሳይት ላይ የተገኘ ነው። መነሻችን ከዛ ነው ለማለት ነው። ምናልባትም በኮንስትራክሽኑ ሴክተር ላይ አፓርትመንት ከአፓርትመንት ውጪ የሰራችሁት ስራ ይኖራል? እንግዲህ የመጀመሪያ ፕሮጀክታችን ነው፣ ያው እንደ ልጃችን ማለት ነው። ለአሚባራ ፕሮፐርቲስ ስማችንን የምንገነባበት መነሻችንን ደግሞ የመጣንበትን ከፍታም ይዘን የምንሄድበት ትልቅ ፕሮጀክት ነው ይሄ ፕሮጀክት። እንግዲህ ይሄ ፕሮጀክት የመጀመሪያችን ነው። ከዚህ በፊት ምንም አይነት የግንባታ ስራዎች ላይ አልነበርንም። እሺ እንግዲህ ቀጥታ ስለ አፓርትመንቶቹ ብታነሽልኝ። እሺ ስለ አፓርትመንቶቹ ከማንሳቴ በፊት አጠቃላይ ኮምፓውንዱ ምን ይዟል የሚለው ነገር ነው ዋናው አሳሳቢ የሚሆነው እና ወደ 36000 ካሬ አካባቢ የሚጠጋ ትልቅ ኮምፓውንድ ነው። ከዛ ውጪ ውስጡ ሊይዛቸው የሚችላቸው ነገሮች ይኖሩታል። ያው ሰው ሲኖር ከአንድ ህንፃ ላይ ስትኖር ውጪውን አክሰስ ማድረግ የማትችልበት ሁኔታ ከሆነ ትንሽ ለመኖር ከበድ ይላል። እኛ ሀገር የተለመደው የሪል ስቴት ዘርፍ እንዴት ነው?
ህንጻ ይቆምና እዛ ጋር ብቻ ነው የሚሆነው አፓርትመንቱና ብዙ ነገሮችን ሽማግሌዎች ሊኖሩ ይችላሉ ህፃናት ይኖራሉና ወጣ ብለህ ምትዝናናበት ወጣ ብለህ ብዙ ነገር አክሰስ ምታረግበት ነገር ብዙ አልተለመደ አሁን የኛ ድርጅት ግን ማህል ከተማ ላይ ሆኖ እዛ ላይ በኢንፍራስትራክቸሩም የተሻለ ከሴንተርም ማህል ሴንተርም ይባል አካባቢ ሆነን ነው ይሄንን ግንባታ እየሰራን ያለ ነውና እዚህ ግንባታ ውስጥ ምን ነገር ይገኛል ብለን ስናወራ ብዙ አሚኒቲዎች ያሉት ከነዛም ውስጥ የመዋኛ ገንዳዎችን የፉትሳል የባስኬትቦል የልጆች መዝናኛ የጂም የላይብረሪ አገልግሎቶች የምናገኝበት ትልቅ ኮምፓውንድ ነው። እኛ ግቢ ውጪ ደግሞ እንደ ሰፈር እንደ አካባቢ ደግሞ ከቤትህ ከወጣህ በኋላ አክሰስ ምታረግባቸው ብዙ ነገሮች ሊኖሩ ይገባል። በእግር ከሄደክ ምታገኘው ነገር ብዙ ጊዜ እኛ ጋር መኪና መንዳት ትንሽ የትራፊኩም የምንም ስለሚያስቸግር ለረጅም ርቀት ካልሆነ ቅርብ ቅርብ አካባቢ ምታገኘው ነገር በጣም ቤዚክ ነውና እዚህ አካባቢ ኢንቨስት ሲያረጋ አንድ ሰው ቅርብ ላይ ሊያገኛቸው ይችላል። ከመንግስታዊም ከግልም ተቋማት በጣም ብዙ ተቋማት አሉት። ከትምህርት ቤቶችም ብናይ ለምሳሌ ሊሴ ገብረ ማርያም ትምህርት ቤት አለ፣ ጥቁር አንበሳ ትምህርት ቤት አለ። ከዛ ውጪ የመንግስት ተቋማት ብለን እናስባቸው ትልቁ የኢትዮጵያ ፖስታ አገልግሎት ድርጅት አጠገባችን ይገኛል። የኢትዮጵያ ንግድ ባንክ ትልቁ ሄድ ኳርተራቸው እዚህ አጠገባችን ይገኛል። ትልልቅ ሬስቶራንቶች፣ ሆቴሎች ብንልም እንደነ ሻራተን እንደነ ኤሊያና ሆቴሎች ይኖራሉና እንደ ኢንቨስትመንት ካሰብነው ከነሱ ቀጥሎ ተመራጭ ሊሆን የሚችል ግቢ ሄ ግቢ በኢንቨስትመንት ደረጃ አንድ ከውጭ የሚመጣም አገር ውስጥም ያለ ሰው ቢመጣ ወደ አገር ቢገባ ከሆቴል የሚጠቀማቸው ከምግብ ከምናምን አይነቶች ነገሮች ባሻገር ቤት ስታከራየውም ይሁን እንደ ኢንቨስትመንት ኖሩ ሲኖርበት ራሱ እየሰራ ራሱ እየበላ ከዛ ደግሞ ውጭ አክሰስ የሚያደርገው ነገር ያለ ክፍያ ሲሆንለት ጥሩ ይሆናል። ቤት ክራይ ብቻ የሚከፍለው ነገር ነው እንትን የሚለውና ብዙ ጊዜ አድቫይዝ የምናደርገው እኛ አሁን ላይ የሚያመጣ ነው አዲስ እንትን አዲስ ህንጻ እነዚህን ያማከለ ነው የሚሆነው ማለት ነው። ከዚህ ቀደም ይሄንን ህንጻ እንደምታዩት እዚህ ላይ ኢንቨስት ያደረጉ ደንበኞቻችን በእነሱ ፍላጎት ነው አሁን ላይ አነስ ያሉ ካሬዎችን በዛ ላይ በኢትዮጵያ ብር በዛ ላይ ደግሞ ፊክስድ በሆነ ዋጋ ለገበያ ያቀርብ ነው ማለት ነው። ፍተኛው የፍሎር ሌቨል ስንት ነው በኮሜርሻል በሱቅ? እስከ 3ኛ ድረስ ነው አሁን ላይ ያለን። እስከ 3ኛ ከአንደኛ ፍሎር እስከ 3ኛ ድረስ ነው ያለን ሱቆች ያሉን ማለት ነው። መኖሪያ ግን ከአሁን ለምሳሌ በውስጥ በኩል አሁን እንደ አማራጭ ቀድምም ስናወራው እዚህ ላይ በጣም ሰፋፊ ካሬዎች ነበሩን 91 ካሬ 95 ካሬ ነበሩን ባለ 1 መኝታ ባለ 2 መኝታ 135 ካሬ ነበረንና እነዚህ እዚህ ጋር ኢንቨስት ያደረጉ ሰዎች እንደ ሁለተኛ አማራጭ ለክራይ የሚሆን ኦር ደግሞ ሁለተኛ ቤት መድገም ለሚፈልጉ ሰዎች ትንሽ የካሬ ስፋታቹ ሰፋፊ ስለሆነ አነስ ባለ ካሬ ብታመጡልን የሚል ነገር ሲመጣ ሌላ አዲስ ህንጻ እየገነባን ነውና አሁን ያኛው ህንጻ ላይ ነው ግንባታም ሽያጭም እየጀመረን ያለ ነው። እሱ ህንጻ ላይ እንግዲህ ከሁለተኛ ፍሎር ጀምሮ መኖሪያ ነው የሚሆነው። ያ ምንድነው ከቤዝመንት ግራውንድ እና አንደኛ ፍሎር ፓርኪንግ ስፔስ ይሆናል። ከዛ ውጪ ያለው ወደ ላይ ግን 25 ወለል ወደ ላይ ነው የሚሆነው። እሱ ሙሉ መኖሪያ ይሆናል ማለት ነው። እዛ ህንጻ ላይ የምናገኛቸው ነገሮች ይኖራሉ። እነሱም ባለ 1 መኝታ 70 ካሬ፣ ባለ 2 መኝታ 115 ካሬ፣ ባለ 3 መኝታ ደግሞ 157 ካሬ ይሆናል። በአይነታቸውም በይዘታቸውም ካሉት በዲዛይንም ተመራጭ የሚሆኑ ቤቶች ናቸው ያሉን። ሁሉም የትኛውም አሚባራ ላይ ማንም ሰው መግዛት ቢፈልግና አሚባራን ተመራጭ ቢያደርግ አሚባራ የሚለይባቸው በጣም ብዙ ነገሮች አሉት ከሌሎች ኮንስትራክሽን ድርጅቶች ወይ ከሌሎች አለሚዎች ማለት ነው። ለምሳሌ አሚባራ ሲገነባ ቦታን ይመርጣል። ቦታ መምረጥ ማለት ለመኖሪያ ቦታ የሚሆን ቦታ ነው የምንመርጠው። አሁን ይሄ አካባቢ ብታየው ምንም አይነት የፋብሪካ ነገር የለውም። የፋብሪካ ጭስ አይበክልም፣ የፋብሪካ ድምጽ አይበክልም፣ ሌሎች ተጓዳኝ የሆኑ ድምጾች አይበክሉትም። ከዛ ውጪ አካባቢውን አጠቃላይ ብናየው ደግሞ አሚባራ ሲገነባ ባለ 1 መኝታ፣ ባለ 2፣ ባለ 3 መኝታ የትኛውም ሰው ሲገዛ አንድ መኝታም ሲገዛ የፀሐይ ብርሃንና የተፈጥሮ ኤር ቬንቲሌሽን ያስፈልገዋል። ባለ 2 መኝታም ሲገዛ የተፈጥሮ ብርሃንና አየር ያስፈልገዋል የትኛውም ሰው። ስለዚህ ለሁሉም እኩል የሆነ ነገር እንዲደርሳቸው በሚል በእያንዳንዱ ህንጻ መካከል ከ21 ሜትር በላይ ልዩነት ይኖረዋል። ልክ እዚህ ህንጻ ላይ እንደምናየው 21 ሜትር ጋፕ ይኖረዋል። በዚህኛውም ሳይድ ብትገዛ፣ በዛኛውም ሳይድ ብትገዛ፣ በዚህኛውም በአራቱ ማዕዘን ብትገዛ
ተመሳሳይ አይነት ምቾት ነው የሚሰማህ ማለት ነው። እሺ እንግዲህ በጣም ጥሩ ማብራሪያ እየሰጠሽ ነው አሚባራን እኔ ራሱ አሁን በነገርሽኝ ብዙ ተረድቻለሁና በሀገራችን ላይ ብሎም በአዲስ አበባ ላይ በጣም ብዙ አፓርትመንቶችን እያየን እና እነዚህ አፓርትመንቶች ከአሚባራ እንለይ ብንል አሚባራ በመንደነ የሚለየው አሚባራ የሚለየው ቀደምም ለመጥቀስ ሞክር ያለው ምን ለይባቸው ነገሮች አሉ። ከነዛ መካከለ ደግሞ ዋንኛው በጣም ሴንሲቲቭ ሆነው ወይ ደግሞ በጣም ሰው በጉጉት የሚጠብቀው አንድ ነገር አለ። ያ ምንድነው? በኢትዮጵያ ብር ማስከፈል ነው። በኢትዮጵያ ብር በመናስከፈልበት ጊዜ ደግሞ ቋሚ የሆነ አንድ ዋጋ ነው የሚሆነው። ቁርጥ የሆነ ዋጋ ማለት ነው። ያ ምንድነው? ስትገዛበትና ከዛ በኋላ ከገዛህ በኋላ እየጨመረ የሚሄድበት ሁኔታ አለ። ከዚህ ቀደም ስንሰራ የነበረው በዛ መልኩ ነው። ጥሩ ነገር አቅርበን ጥሩ የሆነ ዋጋም ሰጥተነው ደንበኛው በሚፈልገው ነገር መጠቀም ስላለበት ይሃንን ለማድረግ ምንድነው ያደረግነው? በኢትዮጵያ ብር ነው ሙሉ ለሙሉ ያደረግነው። ከ70 ካሬ ጀምሮ ባለ አንድ መኝታ ከ700 ሺህ ብር ጀምሮ አለን። በባለ አንድ መኝታ በባለ ሁለት መኝታ ደግሞ ከ1 ሚሊዮን 200 ሺህ ብር ጀምሮ 115 ካሬ ከ1 ሚሊዮን 200 ሺህ ብር ጀምሮ እንሸጣለን። ቅድመ ክፍያችንም የሚሆነው 10% ነው። ለ157ቱ ደግሞ ቅድመ ክፍያው የሚሆነው 1 ሚሊዮን 700 ሺህ ብር ጀምሮ እናስከፍላለን ማለት ነው። እነዚህ ቅድመ ክፍያዎች ከተከፈሉ በኋላ ሌሎች ተከታይ ክፍያዎች የሚኖሩት በህንጻው የሂደት ሁኔታ እናስከፍላቸው ነው የሚሆኑት። ይሃም 10 ዙር ይኖራል። እነዛ 10 ዙሮች በ10% 10 ጊዜ በመክፈል በ3 አመት ጊዜ ውስጥ እኛ ህንጻችንን ስናጠናቀቅ ደንበኛውም ክፍያውን አጠናቆ ቤቱን የሚረከብበት ሁኔታ ይኖራል ማለት ነው። እኛ ምናስረክበው በሰሚ ፊኒሽድ የሚባለው ወይ ደግሞ በከፊል የተጠናቀቁ ቤቶች ናቸው የሚሆኑት። ይሃም ለደንበኛው ምን ይጠቅመዋል? የራስህን ቴስት ራስህ እንድትጨርስ ያረጋዋል። ቤትህ የረጅም ጊዜ መኖሪያ ስለሆነ አንተ በምትፈልገው መልኩ ነው መጠናቀቅ ያለበት። ትልቁ የቤት ደግሞ ከምንሰራው የኮንስትራክሽን ከኳሊቲ ከአንዳንድ ነገሮች አንጻር ትልቁ ቦታ የሚወስደው የአጨራረስ ሁኔታ ነው ቤትህን የሚያሳምረው። ኦፍ ኮርስ ዲዛይኑ አቀማመጡ አንድ ሌላ ነው። ትልቁ ቦታ ግን ብለን የምንወስደው ቀለም ስንቀይር ቤታችንን የሚያሳምረውን ያክል ቤት ውስጥ የምንገጥማቸው ነገሮች ደግሞ ሌሎች እንትኖቻችን ናቸውና እኛ በደንበኞቻችን ፍላጎት ራሳቸው እንዲያረጉ ነው የምንፈቅደውና እኛ በከፊል የተጠናቀቁ ቤቶችን ነው እናስረክበው ማለት ነው። በጣም ጥሩ። ምናልባት ያከፋፈሉ ሁኔታው ላይ ቀድም አንስተሽልኛል ኦፍ ኮርስ፣ ግን ጠቅላላ ክፍያና ቅድመ ክፍያ ምንለው ለመኖሪያ ይሄን ያህል ነው፣ ለኮሜርሻል ወይ ደግሞ ለሱቅ አገልግሎት የሚውለው ደግሞ ይሄን ያህል ነው ብለሽ ብትነግሪ፣ ለምሳሌ ባለ አንድ መኝታ ብለን የምንጠቅሰውን እንውሰድ። ስለዚህ ባለ አንድ መኝታ የሚሆነው ምን ያህል ካሬ ነው? አሁን ለአጭር ጊዜ የሚቆይ የማስታወቂያ ሽያጭ ነው እየሸጠን ያለ ነው። አዲስ ህንጻ ስለሆነ ሁልጊዜ አዲስ ህንጻ ሲመጣ የማስታወቂያ የተወሰኑ ዋጋዎች ይኖሩታል እና እነዚህ አሁን የተሰጡን ዋጋዎች ለተወሰነ ጊዜ የሚቆይ ነው። ቀድሞ የመጣ ሰው ብቻ የሚጠቀምባቸው ዋጋዎች ናቸው። ምናልባት ከዚህ ቀደምም እዚህ ህንጻ ላይ እንደዛ ነበረ። ቀድሞ የመጡ ሰዎች የገዙበትና በኋላ ሌት ሆኖ የመጡ ሰዎች አንድ ህንጻ ላይ ሆኖ ግን አንድ ፍሎር ላይ ሆኖ የተለያየ ዋጋ ተሽጧል። ቀድሞ የመጣ ሰው ዋጋው በጣም ተመጣጣኝ ሆኖ በጥሩ ዋጋ የተሸጠበት ሁኔታ አለ። አሁንም እንደዛ ነው። የማስታወቂያ ዋጋ ሲሆን የተወሰነ ገበያውንም ለማበረታታት በሚመስል መልኩ ቅናሽ ይኖራቸዋል። ከዛ ውጪ እንደነገርኩ 10% ቅድመ ክፍያ የምናስከፍልባቸው የአሁን ለ70 ካሬ ባለ አንድ መኝታ አጠቃላይ ዋጋው የሚሆነው 7,200,000 ነው። ከዛ 10% 720 ሺህ ብር ነውኛ እየጠየቅን ያለ ነው። ግን እንደ ደንበኛው ፍላጎት ደግሞ ዲስካውንት የሚፈልግ ከሆነ ወይ ደግሞ ቅናሾችን የሚፈልግ ከሆነ ከ20% ጀምሮ ደግሞ ቅናሾች ይኖሩናል። 20% ለሚከፍል ደንበኛ 2% ቅናሽ ይኖረናል። 30% ለሚከፍል ደንበኛ ደግሞ 3% ቅናሽ እያልን በዛው በሚከፍለው ፐርሰንት ልክ ቅናሽ እናደርጋለን። 100% ለሚከፍለን 10% ቅናሽ ይኖረናል ማለት ነው። ያ በጣም ጥሩ። ይሄ አሁን የነገርሽኝ ባለ አንድ መኝታ 7.2 ሚሊዮን ሰው ለሱቆቹ ሲሆን አከፋፈል ሁኔታቸው እንዴት ነው? 30% አድርገን የመጨረሻውን ክፍያ
የርክክቧን ጊዜ 10% አርገን ያስቀምጥነውና አራት ዙር ነው የሚሆነው ለሱቅ ሲሆን ቀድመ ክፍያ ምን ቀበለው ለሱቅ 30% ነው ቀጣይ ክፍያዎችን በዛ መልኩ ነው የሚጠናቀቁት ምክንያቱም ሱቆቹን ቀድመ ክሰርተክ ስለሆነ መታጠናቀቀው ከሁሉም በፊት በዛ ምክንያት እንደዛ ነው ያረግናቸው በጣም ጥሩ እሺ ዋጋቸው እንዴት ነው 33 ካሬ ከ8 ሚሊዮን ጀምረን ማግኘት እንችላለን ሱቆቹን አጠቃላይ ዋጋቸው ማለት ነው ኦኬ በጣም ጥሩ ያከፋፈለ ጊዜ ገደቡስ እንዴት ነው እስከ በምን ያህል ጊዜ ውስጥ ነው አንድ ሰው ለሚፈልገው ወይ ደግሞ ለገዛው ቤት ዋጋ ከፍሎ መጨረስ የሚችለው 3 አመት ጊዜ ነው እኛ ያስቀመጥነው በዛ 3 አመት ጊዜ ውስጥ ማለት የህንጻው የ እድገት ደረጃ እየታየ የሚከፈልበት ነው አሁን 10% ስንከፍል ለውል አሰርንበት ይሆናል ቀጣይ 10% የምንጠየቀው ፋውንዴሽን ስንሰራ ነው ቀጣይ ቤዝመንት ስንሰራ ፈርስት ፍሎር ስንሰራ ያለ የራሱ ሂደት አለው በዛ ሂደት መሰረት በ10 ዙር በ3 አመት ጊዜ ውስጥ እንጠናቀቃለን ኦኬ በጣም ጥሩ እሺ ቤቱን ስለመረከብ ምን ያህል ጊዜ ነው የሚሰጠው ምናልባት በምን ያህል ጊዜ ውስጥ ነው አንድ ሰው ቤቱን ይረከባል ብላችሁ ያስቀመጣችሁት በ3 አመት ጊዜ ውስጥ ነው አሁንኛ ሰርተን አጠናቀን ከዛ የፊኒሺንግ ጊዜያቶች ይኖሩናል እነዛን አንድ ላይ አርገን ነው 3 አመት ያወጣነው ጊዜና በ3 አመት ጊዜ ውስጥ የሚጠናቀቅና የሚረከብ ነው የሚሆነው ኦኬ ሌላው ደግሞ የከፍያ አንጻር ምናልባት ቀሪ ከፍያዎችን ስንከፍል የዋጋ ለውጥ ይኖራል አይኖሩም ለዛ ነው አሁን አሚባራ ተለይቶ የመጣው እንደ አዲስም ደግሞ አሁን ፕሮሞት እያስተዋወቅንም ያለ ነው ምንም አይነት የዋጋ ጭማሪ ስለሌለው 100% የሚከፍል ሰው በ3 አመት ጊዜ ውስጥ የሚከፍል ሰው ተመሳሳይ ዋጋ ነው የሚከፍለው ስለዚህ የተፈራረምነው ሁላችን ላይ ያለው ዋጋ ነው ቀጣይ ሆኖ በተርም እየተደረገ የሚከፈለው ስለዚህ የተሰጠኝን ዋጋ ሲካፈል ለ3 አመት አርጌ ነው የሚከፍለው እንደ ደንበኛው ፍላጎት ይከፍላል ኦኬ ስለዚህ ሚኒማም የሚባለው በቃ በዛች 3 አመት ውስጥ የሚጨርስ ያከፋፈል ሂደቱም ይሄንን ያሳያል እንግዲህ አሁን ከእኔ ጋር የተነጋገርናቸው ነገሮች አሚባራ መጥተው ሲገዙ ሰዎች ምን ነገርን ሊያገኙ ይችላሉ የሚለውን ነገር ነው በደንብ ደግሞ ስለ ህንጻው በሚመለከት የሳይቱ መሐንዲሳችን ይገኛል ኢንጂነር ሮቤል ይባላል ከሱ ጋር ደግሞ የተወሰኑ ቆይታዎች ይኖራል ማለት ነው እሺ ሰላም ነው ሰላም እንዴት ነው እግዚአብሔር ይመስገን ሁሉ ሰላም ሁሉ ሰላም ሮቤል ይባላለሁ እሺ እሷ ብዙ ነገር አብላችኋለች መሰለኝ ሄለን እኔ ደግሞ በእኔ በኩል ያለውን አንዳንድ ነገሮችን ነግራችኋለሁ ስለ ቴክኒካል የሆኑ ነገሮችን እናወራለን በጣም ጥሩ እሺ እንግዲህ አሚባራ ፕሮፐርቲስ ላይ በጣም የሚገራርሙ ቴክኒካል ኢሹዎች እንዳሉ ሰምተናል እና እነዚህ ቴክኒካል ኢሹዎች ምን እንደናቸው የሚሉትን በባለሙያ አይን እንድትነግረን ነው ቤተሰቦቻችንም በሚያቅሰው እንዲነገራቸው ስለፈለግን ውስጡን በሚያቅሰው እባክህ መልካም እሺ እንግዲህ ከዲዛይን አንጻር ምናወራ ከሆነ ጥሩ ነገሮች ተካተዋል ለሰዎች አመቺ ሁኔታን መፍጠር ነውና እዚህ ጋር የተያዘው ስራ እሱን ስለሆነ እኛም ያሻሻልናቸው ነገሮች አሉ አንደኛ እንግዲህ ወደ ህያውን ያለንበት ፓርኪንግ ነው ከፓርኪንግ ስነሳለ ሁሉም ከጀርባም የሚገነቡት ይሄኛውም ተገንብቶ ያለው እነዚህ ህንጻዎች ሲሊንጋቸው 3 ሜትር ከ70 ነው ስለዚህ ያው ነዋሪ ወይም ገዢው መጥቶ ወዲያው እንኳን ባይረዳው ስሩ ታይም ሲኖርበት የሚረዳው ነገር ነው ምክንያቱም 3 ሜትር ከ70 ሲሆን የትኛውንም ተሽከርካሪ ማስተናገድ ይችላል ያ ማለት አምቡላንስ ይገባል ያደጋ ጊዜ ተሽከርካሪዎች ይገባሉ እቃ የጫኑ ቆሻሻ የሚያነሱ ተሽከርካሪዎች እንደልባቸው ይገባሉ ይወጣሉ ማለት ነው ስለዚህ ይሄ ለነዋሪዎች ታሳቢ ያደረገ ነው ከዛ በዘለለ ደግሞ ከኮለን ኮለን ያለው ርቀት ወደ 860 አካባቢ ነው ሴንተር በሚነለው ማለት ነው ስለዚህ ለሙቭመንት በጣም አመቺ ነው ለተሽከርካሪዎች ቤታችን ላይ ደግሞ ወደ ላይ ውስጥ ስፔስ የሚይዙ ነገሮች አይኖሩ ያ ሲሆን ለነዋሪዎች ቀለል ያለ ሁኔታን ይፈጥርላቸዋል ከዛ በዘለለ እንግዲህ እነዚህ ብሎኮች ላይም ዛኛው ብሎክ ላይም ሊፍቶቻችን ሆስፒታል ሳይዝ ናቸው በጣም ትልልቅ ናቸው ዛኛው ላይ ሞር ቁጥሩ እየጨመረ ይሄዳል የፈለግነውን ሰርቪስ ሰጥቷል ሆስፒታል ስትሬቸር ገብቶ መውጣት ይችላል ከዛ በዘለለ እቃ መያዝ ይችላል እነዚህ ነገሮችን ያካተተ ነው የሚሆነው ስለዚህ በደረጃ ሳይሆን የምናጓጉዘው ፈርኒቸሮቻችንን ስናስገባ በሊፍት ይሆናል ማለት ነው እነዚህ ነገሮችን ያካተተ ነው ፓርኪንጋችን ላይ ቻርጂንግ ስቴሽን ጭምር ይኖራል ኤሌክትሪክ ተሽከርካሪ ላላቸው ነዋሪዎች በቀላሉ ቻርጅ ማድረግ የሚችሉበትን እድል ይሰጣቸዋል ስላባችንም ፍላት ነው ተሻጋሪ ቢሞች የለም ለኢንቴሪየር ዲዛይን በጣም አመቺ ነው ሰዎች የፈለጉትን ከላይ ያለውን ሲሊንጋቸውን በፈለጉት ወይ ማሳመር
ቆንጆ አድርገው መፍጠር የሚችሉበትን እድል ፈጥረናል ማለት ነው። እነዚህ ነገሮችን ያካተተ ነው የሚሆነው። እንግዲህ እነዚህ ሁለት ብሎኮች እና ቢ ላይ የምንላቸው ላይ ያሉትን እነዚህ ሰዎች ወደዷቸውን ነገሮች በሙሉ ወደዛ ይዘን ምንቀጥለው። ከዛ በተጨማሪ ደግሞ ናቹራል ላይት እና ቬንቲሌሽን እንዳያጡ ነዋሪዎች በደንብ ብርሃን ወደ ቤታቸው ዘልቆ እንዲገባ ሁሉም ቤቶች ዳር እና ዳር ወደ ውጭ ነው የሚያዩት። ዳር እና ዳር ላይ ያለው ክቡን ሰርኩሌሽን ኤሪያው መሃል ላይ ነው ያለው። ጥሩ ቬንቲሌሽን ይገባል፣ ናቹራል ላይት ወደ ሰርኩሌሽን ኤሪያው ይገባል። ከዛ በተጨማሪ ደግሞ ቤቶቻችን ላይ ብርሃን በደንብ ይገባል ማለት ነው። እነዚህን ሁሉ ታሳቢ ያደረገ ነዋሪዎች ያሉበትን ቦታ እንዲወዱት የገዙትን ነገር ምኖረው እዚህ ነው የገዛውት በዚህ መልኩ ነው የሚለው ነገር በደም ተደስተው እንዲኖርበት ነው መንፈልገው። ይሄኛው እንደምታዩ መግቢያው ራምፕ ነው፣ ዋን ዌይ ነው። በዛ በኩል ደግሞ መውጫ ደግሞ ለብቻው በዛ በኩል ይኖራል ማለት ነው። ሁለት አይነት ራምፕ ሁለት ራምፖች ነው የሚኖሩት ማለት ነው ብሎክ። ስለዚህ ቆንጆ የሚባል ነገሮችን ፈጥረናል ብለን እናስባለን። እንግዲህ ያ በጣም ደስ ይላል። ምናልባት ካልተጠቀሱት ውስጥ ስንሰማ የአውሮፕላን ማረፊያ ያለው የሚባል ነገር አለ። ሄድኳርተራችን ላይ ሄሊኮፕተር ላንዲንግ ይኖራል። የመጨረሻ 44 ፍሎር ያለ ሄድ ኳርተር ይኖረናል። የድርጅቱንም የተለያዩ እህት ኩባንያዎች የሚያቅፍ ይሆናል። ከዛ በዛ ላይ የተለያዩ ቢዝነስ ተቋማትም ኦፊሳቸውን እዚህ ያደርጋሉ ተብሎ ነው የሚታሰበው። ምክንያቱም መሀል ከተማ ስለሆነ መሀል ከተማ ሆኖ ባለ 44 ፍሎር ነው፣ ኦፊስ ታወር ነው የምንለው። እንደውም አብዛኛውን ፍሎሩን በኦፊስ ስለሚያዝ እነዚህን ግልጋሎቶች እዛ ማግኘት ይችላሉ። ነዋሪው በተቻለ አቅም ከዚህ የሚያስወጣውን ነገር መቀነስ ነው። ምክንያቱም በከተማ ውስጥ ያለ ሌላ ከተማ መፍጠር ማለት ነው። አንድ መንደር ስትገነባ ብዙ ነገሮች መሟላት ያለባቸውን ነገሮች አሟልተህ ሊወጡባቸው የሚችለው ነዋሪው ከኮምፓውንዱ ሊወጣበት የሚችለው ነገር በጣም ትንሽ ማድረግ ነው ሀሳቡ። መንደር መመስረት ማለት እሱ ነው ሀሳቡ። ስለዚህ እሱን ነገር ይዘን መጥተናል። ከመዝናኛ ስፍራዎች ልጆች አካላዊ እንቅስቃሴያቸውን ወይም ደግሞ ሰውነታቸውን ማጎልበት ብቻ ሳይሆን አይምሯቸውን ማበልጸግ እንዲችሉ ላይብረሪ፣ ዴኬሮችን እነዚህን ነገሮችን ጨምረን የመጣ ነው እና እንግዲህ ከዚህ የሚወጣ ከሆነ አንድ ሰው ከኮምፓውንዱ ምናልባት ለትምህርት ቤት በቅርብ ርቀት ትልቅ ትምህርት ቤቶች አሉ፣ ከዛ በዘለለ ለሆስፒታል፣ ከዛ ደግሞ ለስራ ነው ሊወጣ የሚችለው። ከዛ ውጭ ያለው ነገር በሙሉ የገበያ ማዕከላት ይኖራሉ፣ መዝናኛ ስፍራዎች ይኖራሉ፣ መጫወቻ ቦታዎች ይኖራሉ። ሬስቶራንት ቢፈልግ በጣም 360 ዲግሪ ከተማዋን ማየት የሚችል 44ኛ ፍሎር ላይ የሚቀመጥ ሬስቶራንት ይኖራል። እነዚህ ነገሮች በሙሉ ያካተተ መንደር ነው የሚሆነው። ስለዚህ ይሄ ገለልተኛ ለብቻዬ ልኑር ብቻ ሳይሆን የጋራ ኑሮንም አንድ ላይ የሚያደርግ ትልቅ ግቢ ነው የተመሰረተ ያለው። በጣም ጥሩ። ሌላ ደግሞ ስለ በረዶ ምን ሰማው? አዎ፣ ግቢው እንግዲህ የኢንዶር አይስ ስኬቲንግ ይኖረዋል። የቤት ውስጥ የበረዶ መንሸራተቻ ይኖረዋል። እንግዲህ ከተማችን ላይ በመዝናኛ ቦታውም ትልልቅ ሪል ስቴቶች ላይም የለም። እኛ ጋር ግን ኢንዶር አይስ ስኬቲንግ ይኖራል፣ የቤት ውስጥ የበረዶ መንሸራተቻ ይኖራል። ከተለያዩ ፋሲሊቲዎች መካከል አንደኛው ነው ማለት ነው። በጣም ጥሩ። እናመሰግናለን። መልካም ጊዜ። ለመግዛት የወሰኑ ቤተሰቦቻችን ምናልባትም በክፍለ ሀገር ቢሆኑ በውጭ ሀገር ቢሆኑ ራሳቸው በአካል መቅረብ ባይችሉ በምን አይነት ሁኔታ ነው እናንተን ሊያገኙ የሚችሉት? ስልክ እናስቀምጣለን። እዛ ስልክ መሰረት የሽያጭ ባለሙያችን ማናገር ይችላሉ። ያሉትን መረጃዎች በዛ ማግኘት ይችላሉ፣ በደንብ ጥልቅ የሆኑ መረጃዎችን። ከዛ ውጪ ውጭ ሀገርም ክፍለ ሀገርም ለሚኖሩ ለእኛ ደንበኞች በዲኤችኤል አማካኝነት አግሪመንታቸውን ፈርመን አስተካክለን እንልካለን። ስለዚህ ክፍያዎችንም ካሉበት ቦታ ሆኖ መፈጸም ይችላሉ። ድርጅቱ የተለያዩ አካውንቶች አሉት። በእነዚህ አካውንቶች አሚዋራ ፕሮፐርቲስ በሚል ወደ ድርጅቱ አካውንት ማስገባት ይችላሉ። ውሎችንም ባልኩ መሰረት አድርገን ባሉበት ቦታ የምናደርስበት ሁኔታ ይኖራል ማለት ነው። እናመሰግናለን። እንግዲህ የተወደዳችሁና የተከበራችሁ የትርታ ሪቪው ቤተሰቦች ባያችሁት መልኩ አሚባራ ፕሮፐርቲን ቃኝተናል። ከድርጅቱም ያለውን መረጃ ወደ እናንተ ለማድረስ ሞክረናል። ሙሉ መረጃ ነው ብለን ባናስብም የሚጠቅማችሁን መረጃ ሰጥተናችኋል። ሙሉ መረጃውን ለመጠየቅ ደግሞ በስክሪን ላይ የሚቀመጥላችሁ ስልክ ቁጥር አለ። በዛ ስልክ ቁጥር የድርጅቱን የሽያጭ ባለሙያ ደውላችሁለት ሙሉ መረጃውን ማግኘት ትችላላችሁ። ያ ማለት እንግዲህ እናንተ ቤቱን ለመግዛት ብቻ
ሳይሆን ምናልባትም ስለ ምክር አገልግሎትም ቢሆን ደውላችሁ ለልጠይቁ እንደምትችሉ ተነግሮናል ሙሉ ነጻነት ኖሯችሁ ደውላችሁ አግኙት እንላለን ፕሮግራማችን ይሄን ይመስል ነበር ይሄን ፕሮግራም ወደ እናንተ ሳቀርብ የነበርኩት እኔ መስቀሌ ጎበና ካሜራማናችን ናውል አብሮን ነበር አብራችሁን ስለቆያችሁ በድጋሚ ያመሰግናለን ለዚህ ቤት አዲስ ሆናችሁ ላይክ ሼር ሰብስክራይብ በማድረግ ለወዳጅ ዘመድ እንዲዳረስ አድርጉ ሰብስክራይብ ያላደረጋችሁ ደግሞ ሰብስክራይብ ብታደርጉ ብዙ ተጠቀሙበት አላችሁ በድጋሚ እናመሰግናለን።